አባከስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለኔ ግን በጣም ይጠቅመኛል። ፕሊዝ ሰብስክራይብ ማድረጋችሁ አትርሱ። ዩቲዩብ ቻናላችን ሞኔታይዝ ከሆነ በኋላ ሜምበርሺፕስ ላይ ገብተን ከስተማይዝ ዲፎልት ሪክስ የሚለውን ወይም ደግሞ ጉርሻ ዩዝ ጄኔሪክ ዩቲዩብ ባጅስ የሚለውን እዚህ ጋር መምረጥ እንችላለን። ሁለት ኦፕሽን ያለ ባጅስ ከሚለው ላይ ዩዝ ጄኔሪክ ዩቲዩብ ባጅስ የመረጥ ሞጆ ላይ ምንም እንመርጠው ነገር የለም። ወደ ታች ኦፕሽናል ፊውቸርስ የሚለው ላይ ገብተን መምረጥ እንችላለን። ይሄ ነገር ምንድነው የሚያገለግለን? አንዳንድ ጉርሻዎች ወይም ደግሞ ጉርሻ አዘጋጅተን ሌሎች ሰዎችን ለመጋበዝ ቻናላችን በአጠቃላይ ለማሳደግ የሚያገለግልን ቦታ ነው ማለት ነው። ኦፕሽናል ፊውቸርስ የሚለው ላይ ኦን ማድረግ አለብን። እነዚህ ነገሮች ኦን ማድረግ አለብን። ኖት ስታርትድ ነው የሚለው እንዳያችሁት ከላይ ስታርት የሚለውን ክሊክ እናደርግ። ዩዝ ጄኔሪክ ዩቲዩብ ባጅስ የሚለውን ሴሌክት አደረግን። ከዚያ ወደ ታች ኦፕሽናል ፊውቸርስ የሚለው ላይ እንገባና ስታርት ባጅስ የሚለው ላይ ዩዝ ጄኔሪክ ዩቲዩብ ባጅስ ከዚያ ወደ ታች ወርዳ ኦፕሽናል ፊውቸርስ የሚለውን እንመርጣለን። እነዚህ ነገሮች ኦን ማድረግ አለብን። የወር ቻናል ፔጅ እና ሜምበር ማይልስቶን ቻትስ የሚለውን ኦን እናደርግና ሴቭ ነው የምንለው። ቀጥታ ሴቭ እንላለን። ከዚያ ደን ይላል። እዚህ ላይ እንደምታዩት ታይፕ ባጅ ሞጆ ፊውቸርስ የሚሉት ነገሮች መጡና ከላይ ኖት ስታርት ነበር የሚል ደን አክቲቭ አደረግነው ማለት ነው። አክቲቭ አደረግነው። አባከስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለኔ ግን በጣም ይጠቅመኛል። ፕሊዝ ሰብስክራይብ ማድረጋችሁ አትርሱ።